ሰዎች ናቸው እዚህ ያሉት ሃሌሉያ በሊድስ ከተማ ውስጥ እንገኛለን እግዚአብሔር መልካም ነው በማንኛውም ነገር ላይ እግዚአብሔር መልካም ነው ክብር ለኢየሱስ ይሁን ሃሌሉያ በዚህ ምሽት ዛሬ ጌታ እግዚአብሔር ይባርከናል ሃሌሉያ ወገኖቼ በተለያየ ስፍራ ላይ ያላችሁ በዚህ ሰዓት እኔ ወነት ቃል ልናገርና ቃል ላወጣ ነው በጣም አጭር ሰዓት ነው ቃል እናገራለሁ በጣም ረጅም ክፍል ነው በውስጤ በዚህ ቃል ውስጥ ያለው ነገር ግን ፖይንቱን በውስጤ ያለውን ልናገር የፈለኩትን ነገር ከእናንተ ጋር መነጋገር ፈልጋለሁ እግዚአብሔር ዛሬ በቃል ውስጥ ይነግረናል እግዚአብሔርን በመታዘዝ ውስጥ ያለውን ድል ያሳየናል እግዚአብሔርን ከመታዘዝ ጋር ያለውን የምንቀበለው እግዚአብሔርን በመታዘዝ ውስጥ ያለውን በረከት እግዚአብሔር የሚናገረን ምሽት ይሆናል ስለዚህ ቃል ደግሞ ይሄ ልዩ የሆነውን አባታችንን ሃሌሉያ ያለሱ ምንም ነገር ማረግ አንችልምና ሃሌሉያ ምን ብለን እንደምንጸልይ እንኳን አናቅም መንፈስ ቅዱስ ግን የሚቃትታለና እስቲ መንፈስ ቅዱስ እንዲቃትት በዚህ ሰዓት እንጸልያለን ሃሌሉያ ቃሉን ወደኛ እንዲያመጣ እኔ መናገር እንድችል ያለሱ ቃል የፈለገ ነገር መጽሐፍ ቅዱስን ባጠና መናገር ስለማልችል ያለሱ መንፈስ ምንም ማረክ ስለማልችል በዚህ ሰዓት ለምትከታተሉን ሁሉ የሚያስፈልገንን ነገር እግዚአብሔር እንዲናገር ከሱ ዘንድ የሚያስፈልገው ነገር እሱ የፈቀደውን ነገር እንዲናገረን እኛ የፈቀድነው ሳይሆን በፊቱ እንሆናለን ሃሌሉያ የሰማይ የምድር እግዚአብሔር ፈጣሪ ሁሉን ቻይውን ከእግዚአብሔር አባት ሆይ በኔ በባሪያ በኩል ደሞ ሆነ ወገኖችህን የተቀቡትን ልጆችህን የተባረኩትን የተመረጡትን ልትነካቸው ልትባርካቸው ዛሬ ደግሞ ስለመጣ ይሄንን በርግጥ አምናለሁ ጌታ ሆይ ይሄንን ነገር አውቀህ እግዚአብሔር ሆይ ለኔ ቃል ደግሞ ስለሰጠህ ብዙዎችን ልትባርክ ፈልገ በኔ በኩል ሆነ ልትነካ ስለፈለክ በዚህ ምሽት እኔ ባርካለሁ እድሉን ስለሰጠህ በዚህ ምሽት እግዚአብሔር ሆይ የሰማይ አባት ተባረክ ሃሌሉያ ክብር ሁሉ ለስም ይሁን በናዝሬቱ ጌታ በኢየሱስ ስም አሜን ወገኖቼ እንደነገርኳችሁ እግዚአብሔርን በመታዘዝ ውስጥ ልዩ የሆነ በረከት አለ ሃሌሉያ ረጋብዬ ላውራችሁ ፈልሞክራለሁ ዛሬ በጣም ከቸኮልኩኝም አሳውቁኝ በጣም እየፈጠንከነ ቀስበን ማለት መነጋገር እንችላለን ክብር ለኢየሱስ ይሁን እግዚአብሔር መልካም ነው እግዚአብሔርን በመታዘዝ ውስጥ ወገኖቼ በረከት አለ እግዚአብሔርን በመታዘዝ ውስጥ እግዚአብሔርንና እግዚአብሔርን ብቻ በመታዘዝ ውስጥ ድል አለ ሃሌሉያ ይሄንን ደግሞ ምናየው ዛሬ እግዚአብሔርን በመታዘዝ ውስጥ ይሄንን ድል ያገኘው ስላገኘው ባሪያ ስለ አብርሃም ነው ምንነጋገረው ዛሬ ሃሌሉያ እግዚአብሔርን በመታዘዝ ውስጥ ወገኖች አብርሃም ልጅ አልነበረው ማለት ነው በቃ ልጅ በሌለው ጊዜ ከባድ በሆነ ሰዓት ላይ ለረጅም ታይም ተጠብቆ በእግዚአብሔር በልጅ ባረከው በጣም ብዙ ጊዜያቶች ብዙ እድሜ ልጅን ማግኘት በማይችልበት እድሜው ላይ ባለበት ጊዜ እግዚአብሔር ባረከው ዛሬ ምንነጋገረው በዚህ ላይ ስለሆነ ነው ወገኖቼ ማውራችሁ መጀመሪያ በጣም በቃ በፈለከበት ጊዜ ያንግ በነበረበት ጊዜ ያላገኘው ጉልበቱ አቅም እችላለሁ በሚልበት ጊዜ ያላገኘው በረከት በእግዚአብሔር ተአምር በእርጅናው ጊዜ ይስሐቅ የሚባል የተባረከ ልጅ እግዚአብሔር ሰጠው ወገኖች ይሄ የተባረከው እግዚአብሔር የሰጠው ደሞ ይሄንን ይስሐቅ እግዚአብሔር በአንድ ጊዜ ይመጣና ወደሱ ይሄንን በመከራ በስቃይ አገኘው ሳራ እንኳን እንዴት እንደዚህ ሊሆን ይችላል ብላ የሳቀችበትን ምክንያቱም የሳቀችበት ምክንያት አለው ለሁሉ ነገር ሪዝን አለው ነገር ግን አልሳቅሁም ብላ የካደችበትን ይህንን ይስሐቅን ስሙም እንኳን የወጣበት ሪዝን ይስሐቅ የተባለበት በመሳቁ የተነሳ የሆነውን ይህንን ይስሐቅን እግዚአብሔር ምዕራፍ ዘፍጥረት 22 ላይ መጥቶ ሰዋልኝ አለው በጣም ወገኖች የሚገርም ነገር ነው የሚወደውን ልጁን ያለኝ የሚለውን ወራሽ ነው በአንተ ይጠራል የሱ ዘር ይጠራል የተባለበትን አብርሃምን ለሚያስጠራ ተስፋ ቃል የተሰጠበትን ልጁን ሰዋልኝ እግዚአብሔር አለ ወገኖቼ ዛሬ እግዚአብሔር በዚህ ዙሪያ ይናገረናል ልዩ የሆነውን ነገራችንን የምንሰዋበት ከዛ ደግሞ
ልዩ ሆነው በረከታችንን የምንቀበልበት ይሆናል። ትንሽ ክፍል ወረዘም ስለሚል አነባውና ወጌታ ስማናባለው ዘፍጥረት ምዕራፍ 22 ከቁጥር 1 ጀምሮ ያለውን አነባለው ወጌታ ስማናባለው። ከዚያም ነገር በኋላ እግዚአብሔር አብርሃምን ፈተነው እንዲማለው ፈተነው ይላል። ሃሌሉያ። አብርሃም ሆይ አብርሃምም እንሆ አለው የምትወደውን አንድ ልጅህን በጣም እዚህ ጋር አስተውሉ የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያም ምድር ሂድ። እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለ። አብርሃምም በማለዳ ተነስቶ አህያውንም ጫነ፣ ሁለቱንም ሎሌዎችና ልጁንም ይስሐቅንም ከሱ ጋርም ወሰደ። እንጨትንም ለመስዋዕቱ ሰነጠቀ። ተነስቶም ሃሌሉያ እንጨትንም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታም ሄደ። በሶስተኛውም ቀን አብርሃም አይኑንም አነሳና ቦታውንም ከሩቅ አየ። አብርሃምም ሎሌዎቹን አላቸው፣ አህያውንም ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሄደንም እንሰግዳለን፣ ወደ እናንተም እንመለሳለን። አብርሃምም የመስዋዕቱንም እንጨትም አንስቶ ለልጁ ለይስሐቅም አሸከመው። እርሱም እሳቱንና ቢላዋውንም በእጁ ያዘ። ሁለቱም አብረውም ሄዱ። ይስሐቅም አባቱን አብርሃምን ተናገረው፣ አባቴ ሆይ አለ። እርሱም እነሆ ልጄ ሆይ አለው። እሳቱና እንጨቱም ይኸው አለ፣ የመስዋዕቱስ በግ ግን ወዴት ነው አለው አለ። አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ። ሃሌሉያ። እግዚአብሔር ያዘጋጃልና ሁለቱም አብረው ሄዱ። እንቀጥላለን ወገኖች። እግዚአብሔርም ወዳለው ቦታን በደረሰ ጊዜ ቦታ ደረሱ። አብርሃምም በዚያ መስዋዕትንም ሰራ፣ እንጨትንም ረበረበ፣ ልጁን ይስሐቅንም አብሮ በመሰዊያውም ላይ በእንጨቱ ላይ አጋደመው። አብርሃምም እጁን ይዘረጋ ልጁንም ያርድ ዘንድ ቢላዋንም አነሳ። የእግዚአብሔርም መልአክ ከሰማይም ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። እሱም በብላቴናው ላይ እጅን አትዘርጋ፣ አንዳችም አታድርግበት። ሃሌሉያ። አንዳችም አታድርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርንም የምትፈራ እንደሆነ አሁን አውቄአለሁ አለ። አብርሃምም ዓይኑን አነሳ፣ በኋላውም እነሆ አንድ በግም በዱር ውስጥም ቀንዶቹ በእጸብ ሳቤቅ ተይዞ አየ። አብርሃምም ሄደ፣ በጉንም ወሰደው፣ በልጁም ፈንታ መስዋዕትም አድርጎ ሰዋ። አብርሃምም ያንን ቦታ ያህዌ ይርኤ ብሎ ጠራው። እስከ ዛሬም ድረስ በእግዚአብሔር ተራራ ይታያል ይባላል። የእግዚአብሔርም መልአክ አብርሃምን ከሰማይ ሁለተኛ ጊዜ ጠራው፣ እንዲህም አለው፦ እግዚአብሔር በራሴ ማልኩኝ ይላል፣ ይህን ነገርም አደርግሃልና አንድ ልጅህንም አልከለከልክምና በእውነት በረከትን እባርክሃለሁ፣ ዘርህንም እንደ ሰማይ ከዋክብትና በባህርም ዳር እንዳለ አሸዋ አበዛዋል። ዘርህም የጠላቶችንም ደጆች ይወርሳል፣ የምድርም አሕዛብ ሁሉ በዘርህ ይባረካሉ። ሃሌሉያ። ቃሌን ሰምተሃልና። አብርሃምም ወደ ብላቴኖቹ ተመለሰ። ተነስተውም ወደ ቤርሳቤ አብረውም ሄዱ። አብርሃምም በቤርሳቤ ተቀመጠ ይላልና እንደዚህ ይላል ይሄ ታሪክ ማለት ነው። ክብር ለኢየሱስ ይሁን። ይህ ታሪክ ስፔሻሊ የሆነ የሰማይ ምድር ፈጣሪ የሆነ እግዚአብሔር ከአብርሃም ጋር የተነጋገረበት። ክብር ለኢየሱስ ይሁን። በጣም ወገኖቼ በጣም የተገረምኩበትና የሚደንቀን ሁላችንንም የሚደንቀን ክፍል ነው። በጣም ከባድ ነገር ነው ማለት ልጅ ያላችሁ ሰዎች በደንብ ይገባችኋል። እንዲሁም ሁላችሁም ደግሞ እርግጠኛ ነኝ በጣም ይሄ ከባድ ነገር እንደሆነ ይገባችኋል ብዬ በጣም አስባለሁ። ከባድ ነገር ነው ወገኖቼ። እዛ ጋር አሳውቅሃለሁ ብሎ አይደለም የጀመረው፣ በዛ ስፍራ በዛ ተራራ ላይ ነግርሃለሁ ብሎ አይደለም አብርሃምን ይዘህልኝ ሂዳለው። ነግሮት ሰዋልኝ ብሎት ነው የተነሳው። ክብር ለኢየሱስ ይሁን። ሰዋልኝ ብሎት
አቅርብልኝ ብሎት ሰዋልኝ የምትወደውን ልጅህን ይስሐቅን የምትወደውን ነግሮት ሁሉ ነው ሜንሽን አድርጎለት እንደሚወደው አንድ ያለው እንደሆነ አሳውቆት ሰዋልኝ ያለው። ሃሌሉያ ወገኖቼ፣ እግዚአብሔር አንዳንድ ነገሮችን አቅርቡልን ሲላችሁ ይህንን ነገሬን ሰዋልኝ፣ ይህንን ነገር ፈልጋለሁ፣ ያንተን ነገር ጊዜህን ካልተ ፈልጋለሁ፣ ልዩ የሆነውን ታይምህን ወደ እናንተ እንነጋገርና ማለት ነው። በመንፈስ የተጻፈ ይህ መጽሐፍ ቅዱስ ማለት የእግዚአብሔር መልእክት ነው፣ ለእኛ የሚደርስ ለእኛ የተጻፈልን መጽሐፍ። ሃሌሉያ! እምነት የሆነን ዘንድ ለእኛ የተጻፈ መጽሐፍ ስለሆነ አድሬስ ማድረጋችሁ ወገኖቼ እናንተ ነው። እግዚአብሔር የሚናገረን ዛሬ እኛ ነው። ዛሬ ለህዝቤ ነገር ያለኝ እግዚአብሔር ይሄን ነው። ልዩ የሆነውን ስራህን፣ ልዩ የሆነውን ታይምህን ለእግዚአብሔር እንድትሰዋለት፣ ልዩ የሆነውን ስራ ታይምህን፣ ልዩን ስፔሻል የምትለውን ነገርህን ለእግዚአብሔር የምትተውለት፣ እግዚአብሔር ዘንድ ድምፅ ስትሰማ ከእግዚአብሔር ዘንድ እንደዚህ አድርግልኝ፣ እንደዚህ ከአንተ ታይም ፈልጋለሁ ብሎ በሚመጣበት ጊዜ ወገኖቼ ምላሽ እንሰጣለን ነው። ይህንን ነገር ተውልኝ ሲል ዛሬ እንደዚህ እንድታደረግ አልፈለግኩም ስትሉ ሲል እግዚአብሔር ትሰማላችሁ ወይ ወገኖች? ዛሬ እግዚአብሔር ከአንተ ጋር ጊዜ ፈልጋለሁ፣ ከአንተ ጋር ታይም ፈልጋለሁ እና ይህንን ቀጠሮን ካንስል አደረገው ሲላችሁ ትሰማላችሁ ወይ? ሃሌሉያ ወገኖች፣ እኔ አንድ ነገር አሰብኩኝ። ለምንድን ነው ለሳራ ያላማከራት አብርሃም ለምንድን ነው ለሳራ ያማከራት ብዬ አሰብኩኝና፣ ሳራ እንደገና ነው የምትስቀው ቢነግራት እንደገና ነው በጣም የምትስቀው። እንደገና ትስቅ ነበረ፣ ምክንያቱም መጀመሪያ ባለማመን ስቃለች፣ በመደነቅ ስቃለች። ይሄም እንዴት ይሆናል እንደዚህ አይነት ነገር ብላ ስቃለች። አሁን ደግሞ እንደዚህ እግዚአብሔር እኮ አለኝ ብሎ አብርሃም ሄዶ ሊያማክራት ሲነሳ በጣም ሌላ ሳቅ፣ የድንጋጤ ሳቅ፣ እንዴ ምን ማለት ነው የሚል ሳቅ፣ የቁጣ ሳቅ፣ ሌላ ስም ልታወጣለት እንደምትችል ተረዳው ማለት ነው። እና እግዚአብሔር አንዳንዴ በስፔሻል መንገድ ወደ ህይወታችን ሲመጣ ማናማክራቸው ጉዳዮች አሉ። መሰዊያው መሰዋዕትን ለሚያቀርብ መሰዊያውና መሰዋዕትን የሚያቀርብ ሰዎች ብቻ እንደሆኑ እዚህ ጋር የምንመለከተው ማለት ነው። ለይስሐቅ ሲያሸክመው እንጨቱን ሲያሸክመው ምክንያት አለው። ቢላዋውና እሳቱን ያላያዘው ምክንያት አለው። ወገኖች የሚሰዋ ሰው የሚይዘው ነገር አለ፣ የሚሰማው ነገር አለ፣ መናገር የሌለበት ነገር አለ። ከሰው ከንጉሱ ከአምላኩ ጋር ብቻ የሚያሳልፍ ስፔሻል ታይም ነው። ሂ ኖስ ኦልሬዲ። ስለዚህ እንደሚነሳ ያቅ ነበረ። ቢሞት እንኳን ይላል ለዕብራውያን ጻፊ ሲናገር፣ ቢሞት እንኳን ከሞት ማን እንደሚያስነሳው ያውቃል። በቃ ይሄን ያክል እምነት እግዚአብሔር በአብርሃም ውስጥ ጽድቅ ሆኖ የተቆጠረለት ሰው ነው አብርሃም ማለት ወገኖቼ። ይሄ ሌቭል ላይ አነን ወይ? እኔ ዛሬ በጣም አጭር መልእክት ነው ወደ እናንተ ይዤ የመጣሁት። በዚህ ሌቭል ውስጥ ስንሆን እግዚአብሔር በማይቆጠር በረከት ይባርካል። This is a point በቃ መፈልገው ነው። እግዚአብሔር ልዩ የሆነ በረከት ትፈልጋለህ በህይወት ላይ አንተ ልዩ የሆነ ስፔሻል የሆነ በረከት ለምንድን ነው የማልባረከው ትላለህ። መጀመሪያ መስፈርቶችን አሟልተሃል ወይ? መጀመሪያ አካሄዶችን አሟልተሃል ወይ? አሟልተሻል ወይ? እግዚአብሔር እነዚህን መስፈርቶች አሟልተ ከሆነ ለስራ ለመቀጠር ስትሄድ ወይ ደግሞ ለመቀጠር ስንሄድ ማሟላት ያለብን መስፈርቶች አሉ ወገኖች። እንጂ ዝም ብለን ማንገባው ስራ አለ፣ ዝም ብለን ምንገባው ደግሞ ስራዎች አሉ። ግን መስፈርት ይሄ መስፈርት ለሁሉም ስራ ያስፈልጋል። ይሄን እንደዚህ እንግሊዝኛ ቋንቋ የሚናገር መጻፍ የሚችል፣ አማርኛ ቋንቋ የሚናገር መጻፍ የሚችል፣ ኦሮምኛ ቋንቋ የሚናገር መጻፍ የሚችል፣ ሲዳምኛ ቋንቋ የሚናገር በሁሉም ቋንቋ፣ ትግርኛ ቋንቋ የሚችል መጻፍ፣ እንደዚህ መስፈርት አለው። እግዚአብሔር አብርሃምን መስፈርቶችን አሟልተሃል በራሱ የማለለት
በጣም በጣም ደግሞ የሚገርመኝ ቃል እኮ ነው በራሱ ማለት በቃ አንተ በቃ ለበቃ ጨርሻለሁ ካንተ ጋር ሌላ ፈተና የለም በፈተና የሚጸና የተባረከ ነው ይላል ምሳሌ ላይ በፈተና የሚጸና የተባረከ ነው ወገኖቼ በፈተና ጸንተናል ወይ በሚመጡልን ፈተናዎች አልፈናል ወይ በመድር ላይ በሚመጡት ፈተናዎች በክላስ ውስጥ በሚመጡት ፈተናዎች ፈተና ስትናፍ ሌላ ክፍል ሌቭል ይመጣል እግዚአብሔር እዚህ ጋር አብርሃምን ግን ልዩ የሆነ ሌቭል ልዩ የሆነ ተቆጥሮ የማይጨርስ ተቆጥሮ የማይጨርስ ወገኖች አንደኛ ቆሮንቶስ ምዕራፍ 10 13 ላይ ምን ይላል ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ይላል ከሚቻላችሁ ከገዛ መጨረሻ ላይ ከፈተናው ጋርም መውጫውን ያደርግላችኋል ይላል እግዚአብሔር ለአብርሃም መጨረሻ ላይ ከፈተናው ጋር መውጫውን አዘጋጀለት ፈተና ነው የመጣለት በጣም ልዩ የሆነውን ልጁን ነው ይዞ እየሰዋ ያለው ወገኖቼ ከባድ ነው በጣም የተደነቅኩበት ሰው ነው ዛሬ እንደዚህ ነን ወይ አለቆች መሪዎች አገልጋዮች እንደዚህ ነን ወይ ምን ሰዋለን ወይ ልዩ ነገራችንን እንሰዋለን ወይ ገኔ ጨምሮ እንሰዋለን ወይ ይሄንን ነገር ፈልጋለሁ ሲል እግዚአብሔር አንድ ጊዜ እግዚአብሔር ሰው ሲናገር ሰምቻለሁ እግዚአብሔር ሰው በእኔ ሲናገር ብዙ ጊዜ መድረክ ላይ ስትወጣለው መንፈስ ቅዱስ ብዙ ጊዜ እንደዚህ አድርግ ብለ ነው ይጠየከኝ አለ ምንድነው የምትፈልገው ብለ ግን ጠይቀኝ አታቀም አለ አለው መንፈስ ቅዱስ አስቀመጠውና ማለት በዚህ ክሩሴድ ላይ ጌታ ሆይ ምንድን እንዳረግ ነው የምትፈልገው ብለ ጠይቀኝ ግን አታቀም አለኝና ከዛ በኋላ ግን ሌላ ሌቭል የተጨመረበት ጉዳይ ለአገልጋዩ ሲያስተምር ይሰማውት ነው ሌቭላችን የሚጨመረው እግዚአብሔር ሚለንን ስንሰማ ነው ወገኖቼ እኛ ምንለው እባክን በዛሬው ፕሮግራም ላይ በዛሬው ጸሎት ላይ የሆነ ነገር በቃ ልዩ ነገር አድርግ እሳት ይንደድ ብቻ ከማለቴ በፊት ምንድን ነው የምትፈልገው ምን ላርግልህ እሺ ብዬ ምታዘዝ ሲሆን እግዚአብሔር ይሄንን አርግልኝ ይሄንን ሰዋልኝ ከባድ ነገር ላይ መጣበት እግዚአብሔር ግን እየፈተነው ነበር ቴስት እየተደረገ በብዙ ነገር ወገኖቼ ቴስት እንደረጋለ ግን ለቴስቱ መውጫውን አዘጋጅቶ ነው እግዚአብሔር ከፈተናው ጋር ይላል ከፈተናው ጋር መውጫውንም ያደርግልን ክብር ለኢየሱስ ስለዚህ ወገኖቼ ዛሬ ወደናንተ ጋር የመጣሁት ባጭሩ ይሄ ነው በፈተና ውስጥ የሚጸና ሰው የተባረከ በፈተና ውስጥ እንድትጸኑ እግዚአብሔር ሰዋልን የሚልህን ነገር እንድትሰዋለት ይሄ ቃል በጣም ብዙ ረጅም ሰዓት ሊሰበክ የሚቻል ቃል ነው ነገር ግን እኔ በጣም ደጋግሜ መንፈስ ቅዱስ እንድናረግ የሚፈልገው ምንድነው ወገኖች ይዛሬ በመታዘዝ ውስጥ ያለውን በረከት ህዝቤ ማወቃት አለበት ብሎኛል ጌታ በመታዘዝ ውስጥ ድልን አደርጋለሁ ይላል እግዚአብሔር በመታዘዝ ውስጥ ድል ይሆንልሃል በመታዘዝ ውስጥ በረከት አለ መሟላት ያለበትን መስፈርቶች አሟሉ መሟላት ያለበትን መስፈርት አሟላ ከጥያቄ አስቀድመ እግዚአብሔር በህይወቴ ላይ ለምንድን ነው እንደዚህ ያልሆነው ለምንድን ነው ብሌስድ ያልሆንኩት ለምንድን ነው የሆነ ነገር ወደ ምፈልገው ፍል ህይወት ላይ ያልገባሁት የምፈልገው ሌቭል መንፈሳዊ ሌቭል አለ ወገኖች ወደዛ ያልገባሁት ለምንድን ነው ከማለታችን በፊት መሟላት ያለብን ነገር አለ ወገኖች መታዘዝ እግዚአብሔር አድርጉ ሲለን ድምፁን እንድንሰማ እግዚአብሔር ይርዳ ወገኖቼ ምዕራፍ 22 ከቁጥር 1 ላይ እንደዚህ ይላል ከዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው ይላል ከመጀመሪያ ደግሜ ላነበው አይደለም ፖይንቱን ልነግራችሁ አብርሃምም እነሆ አለው አለ እነሆ አለው እንድንል ይፈልጋል እግዚአብሔር ወደ ቤታችን ሲመጣ እግዚአብሔር ወደ ህይወታችሁ ሲመጣ ወደ ኑሯችሁ ሲመጣ ወገኖቼ አለው ጌታ ሆይ ምን ልትለኝ ነው
ምንድን ነው የምትለው? በሚሆነው ነገር ላይ ምንድን ነው የምትለው? We don't have to guess ማድረግ የለብንም። ገስ ማድረግ የለብን ወገኖቼ። በእግዚአብሔር በሕይወታችሁ ላይ ካለ ገስ አታረጉም። መንፈሱ በሕይወታችሁ ላይ ካለ እነሆ ብላችሁ የምትሰሙበትን አባ አባት የምትሉትን የልጅነትን ስልጣን የተቀበላችሁበት መንፈሱ በአሁን በዚህ ዘመን ደግሞ ማንንም በክርስቶስ ቢሆን በተባለበት በአዲስ ኪዳን ውስጥ ባለንበት ማንንም በክርስቶስ ሁሉችንም በክርስቶስ ብንሆን አዲስ ፍጥረትን በሆንንበት በዚህ ጊዜ ሁላችንም መንፈሱን የመጠየቅ መፍት አለን። የእግዚአብሔርን ድምጽ የመስማት መፍት ተሰጥቶናል። ይሄ መፍት ተሰጥቶናል ወገኖቼ። የእግዚአብሔርን የመስማት ምን ላድርግ ጌታ? ምን ይልሰዋል? ምን እንድሰዋል ነው የምትፈልገው? የምትሉበት ይሄ ስልጣን ተሰጣችኋል ወገኖቼ። አኔ በፍቅር ነው በፊታችሁ መናገራችሁ ወገኖቼ። በጣም ይሄንን ነገር በሕይወታችሁ ላይ ስታደርጉ አይታችሁ ወደማታውቁት በረከት ውስጥ ሃሌሉያ ሰምተን ወደማናውቀው በረከት ውስጥ ያስገባን የሰማዩ አባት ይያለናው። ወደማያቋርጥ በረከት ውስጥ በክርስቶስ ያስገባ ዛሬም ደግሞ ለአብርሃምን በመታዘዝ ውስጥ በረከቶችን የማይቆጠር ይሄን አሸዋ ልትቆጥር ትችላለህ? አሸዋ መቁጠር አይቻል። እንደዛ አድርጋለሁ ነው ያለው እግዚአብሔር በረከቱ ወገኖቼ። ስለዚህ መቅደም ያለበትን በሕይወታችን እናስቀድም እንጂ እግዚአብሔር ወደ በረከት ወደ ሕይወታችን ምንጭ በሕይወታችን ላይ ወደ ተነገረው የተስፋ ቃል ያስገባናል። ክብር ለኢየሱስ ይሁን። እኛ በታማኝነት እሱን በመስማት ውስጥ የቆየ ነገር ሊሆን ይችላል። እንደ አብርሃም በቆየ በርጅና ያገኘውን ነገር ይሰዋለት። ይሄ ለኛ ምሳሌያችን ነው ወገኖች። እኛ እንዴት ነን የምናረገው በዚህ ዘመን? እስቲ እናንተ ለታውላችሁ ወገኖች በዘመናችሁ እንዴት ነው የምታረጉት? ቆየብን በሚጥሉት ነገር ላይ ሁሉ እግዚአብሔር አለ። እግዚአብሔር በስራው አይሳሳትም። እውነቴን ነው መለክራችሁ። He knows believer God አለ። እግዚአብሔርን ማውራትም አላስፈልገውም ለሳራ። አራ ጉድ መጣቆ እንደዚህ ቆላን እግዚአብሔር እንደዚህ ተሰጠን ነገር ሃሌሉያ። እግዚአብሔር ጉድ የማያረግ ሰው እንደዚህ አድርጎ የሚያወራ አምላክ አይደለም። እግዚአብሔር ግን እምነትህን ያያል። ኢየሱስ ክርስቶስ በማዕበሉ ላይ ያደረገውን ሁሉ ጊዜ ምን ነግራችሁ ቃል ነው እንታ ቃል ሁሉ በማዕበሉ ውስጥ በወጀብ ላይ ይሄዱ ይያሉ ተኝቷል። ግን ሌትስ በቃ በለነሱ ትቶ ነው ሄደው ለነሱ ትቶ በቃ የኢየሱስ ኤክስፒሪያንስ ኤክሰርሳይዝ ያድርጉ ይያለ ያስተማራቸው ነው ያለው ጋር ተነሳና ግን ማዕበሉን ገሰጸ። ሲቸገሩ አይቶ ዝም ማለት እስከ መጨረሻ ለተፈተን ትችላለህ። ግን መጨረሻ እንደ ቀደም እንዳልኳችሁ ከፈተናው ጋር መውጫውን የሚያሰጋጅ እግዚአብሔር ከኛ ጋር መውጫው ላይ መጥቶ በቃ በጣም በከበደባችሁ ጊዜ ላይ መጥቶ ዝም የማይል እግዚአብሔር። ሁኔታዎች ናቸው ዝም የሚሉት፣ ነገሮች ዝም ሊሉባችሁ ይችላሉ። እግዚአብሔር ሲመጣ ግን ለበም የታዘዛችሁት እግዚአብሔር፣ ቅድስናችሁን የሰጣችሁት እግዚአብሔር፣ ልጅነታችሁን የሰጣችሁት እግዚአብሔር፣ ህይወታችሁን የሰጣችሁ በማይሆን ነገር ነው ጊዜ የፈጅ እየጠፋ ያለው የምትሉ በማይሆን ነገር ወገኖቼ ለእግዚአብሔር ነገሩን የሰጠ ልዩ የሆነውን ነገር የሰጠ አይከስር። ይሄን ነግራችሁ አትከስር፣ አትከስ። በዚህ ሰዓት ኦንላይን እየተከታተላችሁኝ ያላችሁ አትከስር። ለእግዚአብሔር ልዩ የሆነውን ነገር ሰጥተሃል፣ አትከስርም። አራት ነጥብ መውጫውን ያደርግልሃል። መውጫው በፊትህ ነው። ከፈተናው ጋር መጨረሻ ላይ ከፈተናው ጋር መውጫውን ያደርግላችኋል እንደሚለው አንደኛ ቆሮንቶስ 10:13 ላይ አንብቡት ወገኖች። ቢሞት እንኳን ይስሐቅን ቢያርደው እንኳን እንደሚያስነሳው ያምን ነበር። ምን አይነት አብርሃም ነው? ምን አይነት ሰው ነው ወገኖች? ኢየሱስ እግዚአብሔር አንተን እንደዛ ሃሌሉያ እንደዚህ በእምነት ጥም ያልክ ሃሌሉያ። ክብር ለኢየሱስ ይሁን። እግዚአብሔር በዚህ መንፈስ እንድትሞሉ ይፈልጋል። በእምነት እግዚአብሔርን የምትታዘዙ
እንደዚህ አድርግልኝ በቃ አንተን ይሰጣይ ምን ከየት ነው እኔ ከራሴ አመጣውታለና ነው በቃ ብድግ በለሊት ያ ምክር ያስፈልግ ለሊት ላይ ምክር ያስፈልግ ምክንያቱም ሰው ታኝቷል ሃሌሉያ ለእግዚአብሔር ነገር ለሊት ላይ ተነሱ ለእግዚአብሔር ለመሰዋት ለሊት ላይ ተነሱ ማንንም በማያዳምጥበት ምክር ማያስፈልጉ ነገሮች አሉ ወገኖች ለእግዚአብሔር መሰዋት ለማቀረብ ይያጫሉ አንዴት ይሄንን መልእክት አስተውሳላችሁ አንዴ ተናገር ያለው ለእግዚአብሔር መሰዋት ለማቀረብ ምክር ያስፈልግም ይሄን ቃል ተናገር ለእግዚአብሔር ልዩ የሆነው ነገር ለማቀረብ ምክር ያስፈልግም ማማከር ያስፈልግም ምክር የት ምሳራት አቀዋለች ድካሙ ተሸክማ ያሳደገችበት ተሸክማ በሆድ በውስጥ ወይቆየበትን ግዜ ታቃለች ራይት አላት ለመናገር አም ኖት እኔ ኮምፕሌን ያረኩኝ አይደለም እሷ ራይት አላት ለመናገር ግን ለሁሉም ነገር ግን ነገር አለው ድምጹ የመጣ ወደ አብርሃም ሰዋልኝ የተባለው አብርሃም ስለዚህ የሚፈጠረው ነገር ሂኖስ ስለዚህ እግዚአብሔር ደግሞ እንደሚያስነሳው ሂኖስ ያቀ ሃሌሉያ እኔ እግዚአብሔር እንደሚያስነሳው አውቃለሁ ይጄ በቃ ልረዳው እና በቃ ችግር የለም እሺ ምናምን ቢላት ኔቨር አይሆንም በጣም ዲሌ ይፈጠራል ጋፕ አለው ምናምን እግዚአብሔር በህይወታችሁ ላይ ጋፕ እንድታረጉ አይፈልግም ኮንቨርሴሽን እንድታረጉ አይፈልግም የሆነ ከሌላ ሰው ጋር እንደዚህ ከሆነ እኮ ስትሉ መሃል ላይ የሚፈጠሩ ጋፖች አሉ ወገኖች በእግዚአብሔርና በሰዎች መካከል በእግዚአብሔር ድምጽና በሰዎች ድምጽ መካከል የሚፈጠሩት አታችመንቶች የሚፈጠሩ የሚጋጩ ነገሮች አሉ ወገኖች እግዚአብሔር ለእግዚአብሔር ብቻ ስታቀርቡ እግዚአብሔር ያለውን ቀጥታ ስትሮጡበት ባለው ቃል ላይ መሮጥ ስትጀምሩ እግዚአብሔር በህይወታችሁ ላይ ታምር ያደርጋል ሃሌሉያ ክብር ለኢየሱስ ይሁን የሆነ ነገር አርግ ለምጣማት የሆነ ነገር እንደዚህ ሰዎች ለምጣማት የሆነ ቤተሰቦች እንትናብቼ ለምጣማት ኢየሱስ ክርስቶስ በነበረበት ጊዜ እንደሆነት ማለት ነው እዚህ ጋር በቃ ካንተ ጋር ለመከተል እዛ ጋር ቤተሰቦችን ቻው ብያቸው ለምጣ የሆነ ለቅሶ ድረሽ ለምጣ እንደዚህ ማትሉበት ለእግዚአብሔር ስሰው ለእግዚአብሔር ብቻ ሃሌሉያ እንደዚህ ምታደርግ ከሆነ እግዚአብሔር ያስመልጣል ጌታ ምስክሬ ነው ነግርሃለሁ ዛሬ አንድ ሰው በእግዚአብሔር ላይ ነገርህን ጥልሃል በእግዚአብሔር ላይ ነገሮችን ጥልሃል በእግዚአብሔር ነገሮችን ሁሉ ትተሃል እግዚአብሔር ያስመልጣል ነገሮችን ማንንም ሊገነዘብ ላይችል ይችላል አንተ እግዚአብሔር ጋር ላንተ የተናገረ ቃል ከባድ ነው እንደዚህ ብለህ ብትናገር ወስደ ማይሰማ ሊሆን ይችላል አንተና እግዚአብሔር ብቻ ይሰማችሁት ሃሌሉያ ይስሐቅ መሸከም ያለበት እንጨቱን ብቻ ነው እሳቱን መያዝ አይችልም ይስሐቅ እንጨቱን ብቻ ነው መሸከም የሚችለው ሃሌሉያ የሚሰዋው እንጨቱን ነው እንጨቱን የሚነድ የሚቀጣጠል መቀጣጠል አለበት እንጨቱ እሳቱ አንተ ጋር ነው መሆን ያለበት ቢላዋ አንተ ጋር ነው መሆን ያለበት አንተ ጋር ነው ሃሌሉያ ሙሴ ጋር ነበር ብትሩ የነበረው ብትሩ ሌላ ሰው ጋር ቢሆን ይሰራል የሚለው አይደለም ተጠሪው የተጠባው የተጠራው እሱ ነው አንተ ያለውን ነገር አንተ ነው መምታት ያለብህ አንተ የተሰጠህን ስልጣን አንተ ነው መጠቀም ያለብህ ባንተ ነው እግዚአብሔር መጠቀም የሚፈልገው ከፓራጂ ካታካ እኔ አንድ ሰው እየተናገርኩ እንዳላቃለሁ የእግዚአብሔር መንፈስ ስፔሻሊ ለአንድ ሰው አሁን በዚህ ሰዓት ይነግረኛል አንተ ጋር ለተሰጠ ባንተ እጅ ለተሰጠ ነገር አንተ ነው መምታት ያለብህ ሙሴን ማንንም ሰው ሊሆን አይችልም አብርሃምን ማንንም አብርሃምን ሳራ ልትሆን አትችልም ድምጹን የሰማው አብርሃም ነው ሳራ ጋር ቢመጣ ኖሮ ኦኬ ሳራ ብለን እንሰብክ ነበር ግን አብርሃም ነው ድምጹን የሰማው ስለዚህ አብርሃም ድምጹን የሰማውን አብርሃም ነው አክት ማድረግ ያለበት አብርሃም ነው ለሎሎቹ ተናግሮ ፈረስ አህያው መዘጋጀት ያለበት ይስሐቅን ሬዲ አድርጎ በተለያየ ነገር አሳምኖት ይዞት ሊሄድ ልንሰዋ ነው ልንሰግድ ነው ማለት አለበት ምክንያቱም ቢናግረው ደግሞ ሌላ ነገር ይስሐቅ መሸከም ያለበት እንጨቱን ብቻ ነው ቢለዋው ሊይዝ አይችልም ይስሐቅ አሁንም ደግሜ ነግርሃለሁ ለአንድ ሰው ይስሐቅ መሸከም ያለበት እንጨቱን ብቻ ነው ቢላውን ሊዛ አይችልም በሰዓቱ ሊዛ አይችልም ሊሰዋ ነው እንዴት የሚሰዋ ነገር ተቃራኒ ነገር መያዝ ይችላል እንዴት ሳራ ይነገራታል ወገኖች እነዚህ ነገር አትርሱ ሳራ አይነገራትም በለሊት ነው ምትነሳው ልትሰዋ እግዚአብሔር ሲናገር በለሊት ነው ምትነሳው ስለዚህ ይስሐቅ ደግሞ እንጨቱን አይሸከምም እንጨት ይቅርታ ይስሐቅ እንጨቱን ይሸከማል ቢላውና ግን እሳቱን አይዝም ክብር ለኢየሱስ ይሁን ሃሌሉያ ወገኖች ዛሬ በኢየሱስም ይሄንን ነግራችኋል እግዚአብሔር በህይወታችሁ ላይ ይሄንን ስታረጉ
በሚገርም ሁኔታ ይባረካቸዋል። በሚገርም ሁኔታ በቃ ይሄ ህዝብ እኔን አውቆኛል ማለት ይጀምራል እግዚአብሔር። ይሄ ህዝብ ተረድቶኛል ይላል። ምን ማድረግ እንዳለበት አሁን አንደርስታንድ አድርገዋል። ምን ማድረግ የት ጋር ማሰለፍ እንዳለባቸው የት ጋር በቃ መሆን እንዳለባቸው ተረድተዋል። ድምጼን አጥብቀው አውቀውታል ይላል እግዚአብሔር። ይሄንን ስናረግ ምን ማድረግ እንዳለብን ስንረዳ የትይቱ ጋር ማድረግ እንዳለብን ማን እንጨት መሸከም እንዳለበት ማን ቢላዋን መያዝ እንዳለበት ማን ሰዓት መያዝ እንዳለበት በስንት ሰዓት መወጣት እንዳለበት ለማን መነገርና ለማን መነገር እንደሌለበት በእነዚህ ሰው ውስጥ ነገሮች ስንሆን እግዚአብሔር ስራው በክብር በህይወታችሁ ላይ ይገልጣል። በክብር መገለጡን ይሰጣችኋል። በክብር ታማኝነቱን ይሰጣችኋል። በዚህ ሰዓት በአዋሳ ሆናችሁ እየተከታተላችሁ ያላችሁ በተላየ በአዲስ አበባ በሊድስ በዩኬ በተላየ ስፍራ ላይ ሆናችሁ በለንደን ውስጥ እየተከታተላችሁ ያላችሁ ነግራችኋለሁ። ምታገለግሉ አገልጋይ ሆናችሁ ሰባኪ ሆናችሁ ዘማሪ ሆናችሁ ልትሆኑ ትችላላችሁ። እንጨቱን ማን እንደሚይዝ ማወቅ አለባችሁ። እሳቱንና ቢላዋውን ደግሞ ማን እንደሚይዝ ይሄንን ስትለዩ እግዚአብሔር በህይወታችሁ ላይ ኔክስት ሌቭል ማንንም ሊቆጥረው የማይችለው ሌቭል በረከት ውስጥ ማንንም ሊቆጥር የማይችለውን የእግዚአብሔርን ቤት መታሰፉ ማንንም ሊቆጥረው የማይችለውን ትውልድ የምታመጡ ሃሌሉያ። ዛሬ በረከት እንዳሸዋ የበዛው በረከት እንደ ምድርን ያጠለቀለቀው በረከት ህዝብን ያበዛለት አብርሃም ህዝብን መታበዙ ለቤተክርስቲያን ህዝብን መታበዙ በጎን ማን ያሳየኛል የሚሉትን በውጭ ያሉትን ከጨለማ ወደ ብርሃን የምታሳዩ በተላየ በራሳቸው መንገድ የሚመላለሱትን በአለማወቅ የሚጠፉትን ትውልድን የምታስመልጡ የምትሆኑት በመታዘዙ ውስጥ ነው። ሃሌሉያ። ይሄ የገባው ሰው ይሄ እውነት የገባው ሰው ያመልካል። ሃሌሉያ። ወገኖች ዛሬ የምነግራችሁ መልእክቴ ነው እግዚአብሔር ደግሞ በዚህ ቃል በእውነት በህይወታችን ላይ እንዲናገረን እንጸልያለሁ። የተናገርኳችሁ መልእክት እንዳትረሱ። እንጨቱን የሚሸከመው አለ፣ እሳቱንና ቢላዋውን የሚይዝ አለ። ከመጀመሪያ እንዳነበብኩላችሁ ደግሞ እግዚአብሔርን ከመስማት ይጀምራል። እግዚአብሔርን ከመታዘዝ እግዚአብሔርን ስለመታዘዝ ነው የተናገርኩት። እግዚአብሔርን በመታዘዝ ውስጥ ያለ በረከት የማይቆጠር ልዩ የሆነውን ነገር እግዚአብሔር ለእግዚአብሔር የሰጠ ሰው አያፍርም። እነዚህን ነገሮች አንስቻለሁ ወገኖች። ልዩ የሆነውን ይስሐቅን ሰዋ ልጅን ነው ያለው ወገኖች። ገንዘብ አይደለም፣ ብዙ ነገር ሊቀል ይችላል ወገኖች ለመሰዋት፣ ግን ልጁን ያውም ደግሞ ዝም ብሎ በኖርማል ኤጅ ላይ የወለደው ልጅ አይደለም፣ በእርጅናው ያገኘው ልጅ። ይሄንን የሰዋ ሰው ይሄ ልዩ የሆነን ነገር መሰዋትን ያመለክታል። ዛሬ ልዩ የሆነን ነገር በረጅም ጊዜ ፈጅቶብህ ያገኘኸውን ነገር በጣም ተዋግታ ያገኘኸው ነገር ተስፋ ባለቀበት በተሟጠጠበት ጊዜ ያገኘኸውን መልሶ እግዚአብሔር ሰዋልኝ ሲል ለበረከት ቴስት እየተደረገ ቼክ እየተደረገ ብዙዎቻችን በዚህ ሰዓት እግዚአብሔር ቼክ እያደረገ ነው። በእውነት እንደዚህ እያደረገን እንደሆነ ታውቃላችሁ። ቼክ እያደረገ ነው እግዚአብሔር። በተለያየ ነገር ቼክ እንደረጋለን ቴስት እንደረጋለን። እግዚአብሔር ግን በረከትን ያመጣል። መውጫውን አዘጋጅቶ ነው። ስንፈተን መውጫውን አዘጋጅቶ ሃሌሉያ። ማንችለውን አይነት ፈተና ውስጥ የማይጥል ሃሌሉያ። ከፈተናው ጋር መውጫውን ያደርግላችኋል እንዳለ እግዚአብሔር ነገሮቻችንን በሙሉ በሱ ፊት በመታዘዝ ውስጥ በሆነን ቁጥር ሃሌሉያ ልዩ የሆነውን ነገር በሰጠን ቁጥር እግዚአብሔር በህይወታችን ላይ ይመጣል። በታማኝነት ነው እንጂ እግዚአብሔር ሊባርከን ከፊታችን ወጥቷል። አንድ ነገር እናገራለሁ እግዚአብሔር ያለኝ ኃይለኛ የሆነ ክብር ከፊታችን እየመጣ ኃይለኛ የእግዚአብሔር ክብር ሃሌሉያ። ከሚሆነው ሁኔታ አልፌ መናገር ፈልጋለሁ ዛሬ ኃይለኛ ክብር ከፊታችን አለ። ልዩነትን የሚፈጥር ሪቫይቫል ይመጣል። ክብር ይመጣል። በምድራችን ላይ ክብር ይመጣል። ሃሌሉያ። በዓለም ዙሪያ ላይ የሚነዱ እሳቶች የሚታይ እሳት በምድራችን እንደነደደ አሁን እዚህ በምንኖርበት በዌልስ ላይ እንደታዩ አይነት ሪቫይቫሎች ኃይለኛ ክብር የሚታይ እግዚአብሔር ክብር የሚገለጥ
የሚታየ ጠላት አሰራርን እየታየ እንዳለ ሁሉ ከሚታየው የሚያልፍ ክብር እግዚአብሔር በመድራችን ላይ በኢትዮጵያ ላይ አደርጋለሁ ብሎኛል። በመድራችን ላይ በዚህ አደርጋለሁ ብሎኛል። እግዚአብሔር በየቦታው ኢየሱስ ይሆኑ ብርቅዮሽ ሆኖ ተባሉ ልጆች አሉት እየጸለዩ እየጮሁ ያሉ እግዚአብሔር ይሄንን ደጋግሞ ስለሚናገረኝ ነው መናገረው ገብቼ ሃሌሉያ። ፕሬካሳቻ እንጸልያለን። እስቲ ከኔ ጋር ደግሞ አብረን እንጸልያለን። እግዚአብሔር የማይጠበቀውን ሃሌሉያ ያልተገመተን ስራ በህይወታችሁ ላይ ማረግ ይጀምራል። ከዚህ ቀን ጀምሮ ብዙዎቻችሁን እግዚአብሔር በዚህ መንፈስ ይነካችኋል። ወገኖቼ ለተላየ ለቅባት የምትጸልዩ እግዚአብሔር እንዲቀባችሁ ምትጸልዩ ካላችሁ ደግሞ ከኔ ጋር አብረን እንጸልያለን። እግዚአብሔር በቴክኖሎጂ ውስጥ በዚህ በሚዲያ ውስጥ አልፎ መስራት እንደምችል እግዚአብሔር ቃል ያረጋግጥልናል። መቶ አለቃው ወደ ቤት የሚሄድ አይገባህም ቃል ብቻ አውጣለ። ዛሬ የምናወጣው ቃል ሃሌሉያ ዛሬ ሁሉን ዘርቆ ዌቭዎቹን ሁሉ አልፎ የሚሄድ ቴክኖሎጂውን ሁሉ አልፎ የሚሄድ እግዚአብሔር ቃል ነው። ከሁኔታዎች በላይ ሁሉ ነገር ቢዘጋጋ እንኳን ወገኖች የእግዚአብሔር ቃል ብቻ ሲወጣ ይሄ የሚታየው ነገር እንኳን ቢዘጋ አሁን በሚዲያ ላይ ባንታይ እንኳን የእግዚአብሔር ቃል ግን ሰማይንና ምድርን የፈጠረው ይሄ ቃሉ ዘልቆ የሚሄድ አቅም አለ። ስለዚህ በኢየሱስም ጸልያለሁ ከቅዱሳኖች ጋር ዛሬ እግዚአብሔር ክብር አለ። ዛሬ በኢየሱስም በቤታችሁ ይነካችኋል ይሄ መንፈስ ወገኖች በቤታችሁ ይሄ መንፈስ ፕሪካዛኒማን ቶረዲናማሳ በኢየሱስ ክርስቶስም ዛሬ ለአንድ ነገር ነው መጸልየው ለቅባት ጸልያለሁ። ዛሬ ብዙዎች በቤት እንዲቀቡ ቤልካሮቪና ሳንት ወገኖቼ በታማኝነት ከኔ ጋር በሆናችሁ መጸልዩ እግዚአብሔር በዚህ ቅባት ይነካችሁ። ማይንድን የሚቀይር ጭንቀትን የሚያጠፋ የእግዚአብሔርን ህልውና እሱ አርጉ ሚላችሁን ነገር የምታረጉ የምትታዘዙ የመታዘዝ ቅባት ይፈሳል ዛሬ። የመታዘዝ ክብር ይፈሳል ዛሬ። የመታዘዝ ቅባት ሃሌሉያ በመታዘዝ ውስጥ ያለውን በረከት የሚገኘው ዛሬ በዚህ ምሽት በቃሉ እንዳሳየን በመታዘዝ ውስጥ ያለውን ድል እንዳሳየን ሁሉ ዛሬ በኢየሱስ ስም እናገርባችኋለሁ ወገኖቼ። ሚካራባጄ ለቬሎስ የፕራቮኖስ የእግዚአብሔር መንፈስ እያለፈ ነው ወገኖቼ። በኢየሱስ ክርስቶስም በቤታችሁ እኔ አንድ ነገር እንድታረጉ ፈልጋለሁ። በዚህ ሰዓት በእምነት መንፈስ ቅዱስ አሁን ስለሚያሰማኝ ነው። ውሃ አጠገባችሁ ካለ ልክ እንደዚህ እኔ አጠገቤ ውሃ አለ። ይሄንን ውሃ እንድጸልይ ፈልጋለሁ። ማንኛውም አይነት በሽታ እንደሚነቀል በዚህ ሰዓት አምናለሁ። ውሃ በብርጭቆ ውስጥ ውሃ ያዙና ሞልታችሁ ከጸለይም በኋላ ተጠጣላችሁ እግዚአብሔር በእምነት በዚሁ ውስጥ አልፎ ኦላቦት እምነት ነው። ሌላ ምንም ነገር ስላለበት አይደለም ወገኖች። በኮኔክሽን አድርገን እንጸልያለን። በዚህ መንፈስ እንድትሆኑ ነግራችኋለሁ። በዚህ ሰዓት ወገኖች በዚህ ውሃ ላይ እንጸልያለን። ትጠጣላችሁ እግዚአብሔር በእውነት ነው የምላችሁ በማንኛውም በሽታ በዚህ ሰዓት እየታመማችሁ ያላችሁ ከማንኛውም ነገር ለሁለት ነገር ነው የምጸልየው። ይሄ አንደኛ የእግዚአብሔር ቅባት ያልፋል። የእግዚአብሔር ቅባት በዚህ ውስጥ ያልፋል። ካዲ ቬኖስ ሳፋራዴ እኔ በእምነት አምናለሁ። በጣም አምናለሁ። አይ ብሊቭ እኔ ይሄንን ዝም ብዬ አይደለም የምነግራችሁ። እግዚአብሔር በህይወቴ ሲሰራ አይቻለሁ። በህይወቴ ሰዎችን ሲቀባ አይቻለሁ። ለዚህ ብዙ ምስክር የሆኑ ሰዎች አሉ። ዝም ብዬ በደፈን አላወራም ወገኖቼ። በጣም ብዙ ሰዎች ተቀብተዋል። ስጸልይ ይሄንን መናገር ስላለብኝ ነው የምናገረው። ምክንያቱም ዝም ብዬ አይደለም አሁን የምናገረው። ዝም ብዬ እንደማልናገር ኮንፈርሜሽን እንዲሆንላችሁ ብዬ ነው ይሄን የምናገረው። ማንነቴ እንዲታወቅ አይደለም የምፈልገው። እኔ የእግዚአብሔር መንፈስ ሲፈቅድ ነው ራሱ ላይቭ መምጣት የምፈልገው ወገኖች። ልነግራችሁ የምፈልገው የእግዚአብሔር መንፈስ ሲፈቅድ ብቻ ላይቭ መምጣት የምፈልገው። አንድ ነገር ግን አሁን መንፈስ ቅዱስ አድርግ ስለሚለኝ ነው። በእምነት አንደኛ ስትጠጡ የሚሆነው ቅባት ለየት ያለ ሌቭል ውስጥ የምትገቡበት ቅባት ይገባል። ሃሌሉያ አሜን የሚል ሰው ሃሌሉያ ራታ ካቫኔ ሴታራባስ ለየት ያለ ቅባት ውስጣችሁ ይገባል ዛሬ። ፔኮርዛ ይሄ ኖርማል ውሃ ነው፣ ምንም ሌላ ነገር አይደለም። ግን ቃል ስናወጣበት እግዚአብሔር ማይሰራው ነገር የለም። ማልፍበት ሲፈልግ እግዚአብሔር በቃ ላይ ያልፋል። ሲፈልግ እግዚአብሔር በዘይት ላይ ያልፋል።
በአግባቡ ማድረግ አለብን ግን ወገኖች በአግባቡ በመናደርግበት ሪል እግዚአብሔርን ሰምተን ስናደርግ እግዚአብሔር ተአምር የሚሰራ አምላክ ነው። ጌታ መስከረ ነው ዛሬ ነግራችኋል የእግዚአብሔር መንፈስ ያልፋል። I feel the እግዚአብሔር መንፈስ presence አለ እግዚአብሔር holy holiness የእግዚአብሔር ክብር በዚህ ስፍራ አለ። ፓራዲያካ ታካራዛ ጸልዩ ወገኖች በኢየሱስ ክርስቶስ መጸል ይፈልጋለሁ በዚህ ሰዓት ሪዳባዶ ይሄንን ውሃ በዚህ ውሃ ላይ ጸልያለሁ Jesus name ያሪ ለካማሶ ፕራቪናንቶስ ወልካቪታራባሰዲናማንቶስ እሳት ይለፍ ማርካሚንቶ ፕሬቬነሲንዳ ካባሽ ሪፓላኮማ ዘፕሬቬኖን ታራዲካባሶ ፔርካራባሺ ፕሮበ ከነጋ ጸልዩ ወገኖች በልሳኖቻችሁ ጸልዩ በዚህ ሰዓት ጌታ ምስክሬ ነው የእግዚአብሔር የቅባት ኃይል ያለው በዚህ ሰዓት ቅባት ሩካፓሳቲያ የመታዘዝ ቅባት የእምነት ቅባት ሩላባባባሺ ከበረኒቦሳ እግዚአብሔርን የመስማት ቅባት ለእግዚአብሔር የመሰዋት ቅባት ሩካባሳታ ይሄንን ውሃ በሚጠጡበት ጊዜ ጌታ ጌታ ሆይ ሎሊ ስፕሪት የሰማይን ስላለ በዚህ ሰዓት ሩካባጂ ከፔሌ ዶራማ ካታስ ከዚህ በፊት ያዳመጥከኝ ዛሬም ከኔ ጋር ስላለ ድምጽን ስለሰጠኝ ይሄንን አምኜ ጸልያለሁ ጌታ ሆይ ሩካባ አብርሃም አመነ ጽድቅም ሆኖ ተቆጠረለት ተብሎም ተጻፈ ማዲክ ኤሌቬሳ ዛሬ ወገኖቼ እንደሚቀቡ አመንኩኝ ብዙዎች ተቀብተው ይነሱ ራካሺ ፔዜ ይሄንን በሚጠጡበት ጊዜ ጌታ ሆይ በእምነት ሆኛ አደረኩኝ ላቴቬኖሳ እሳት አለፈ ሩኮፔቬኔ ማዶሳ በኢየሱስ ክርስቶስም ይሄንን ነገር በእምነት ያደረጋችሁ ሰዎች ጠጡት ይሄንን ውሃ ከዛሬ ጀምሮ በሁለት ነገር ነው እግዚአብሔር ተአምር የሚያደርገው በሽታ ያለባችሁ በሽታ ማንኛውም ከማንኛውም መርገም ይሄ በሽታ ሲቀልጣ አይቻለሁ ብዙዎቻችሁ ደግሞ በትንቢት በመገለጥ አጋንንትን በመለየት ቅባት ደግሞ ስትቀቡ አይቻለሁ ይሄ መንፈስ ያልፋል ሃሌሉያ ማሳክራባ ጄሌቬዶስ በእምነትና በመኝነት ይሄንን ነገር ያደረጋችሁ ወገኖቼ በጣም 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 እድለኞች ናችሁ ይሄን ነግራችኋለሁ ምክንያቱም የእግዚአብሔር ሐሳብ ብዙዎችን እንድናስመልጥ ነው። ብዙዎችን ዝም ብለን እንድንቀመጥ ብቻ ሳይሆን ብዙዎችን ከጨለማ እንድናስመልጥ ብዙዎችን ከወጥመድ እንዲሰበር ከህይወታችሁ ላይ ብዙዎች ከእስራታቸው ተፈተው ፈውስ ህመም ማለት በጣም ከባድ ነገር ነው። ሰው እንደፈለገ መነሳት እንደፈለገ ወንጌል እንዲሰራ አያረግም። ስለዚህ እግዚአብሔር ደግሞ እነዚህን ሰዎች በተለያየ ነገር የሚታመሙትን ነፃ ማውጣት ለወንጌል እንዲሮጡ ካራባሺ ፓሳ ወገኖቼ በዚህ ሰዓት በኢየሱስ ክርስቶስም ብዙዎችን የእግዚአብሔር መንፈስ ይነካል ብዙዎችን የእግዚአብሔር መንፈስ ይዳስሳል ሪካፓሺ ከበሳ በቸርቾች ሲገባ በሪፍ በሚኒስትሪዎች ሲገባ እግዚአብሔር መንፈስ በቤተ ክርስቲያኖች ሲገባ እግዚአብሔር መንፈስ ብዙዎችን ቢልድ የሚያረክ ነፃ የሚያወጣ እግዚአብሔር መንፈስ ያልፋ ያለው በዚህ ሰዓት ፒካራዛ ከውሮጄ ካባሳ ኒቻ ታራባሳ ወገኖቼ አንተ ማን ሆነ ነው እንደዚህ የምትናገረው አትበሉ በእውነት በእምነትና በመወኝነት መንፈስ ሁኑ የካሮዛ በብልጠት መንፈስ አይኮንም እግዚአብሔር ፊት የእግዚአብሔር መንፈስ ሲመጣ የውሃ የሚያረግ መንፈስ የእግዚአብሔር መንፈስ ሲመጣ አዎ የሚባልበት ልጅን እስከ መሰዋት ድረስ አዎ ታዘዝሃለሁ ብሎ የሄደበት የእምነት ሰው ስለሆነ ሪካሳ በእግዚአብሔር ፊት ስንቀርብ ልጅ መሆን አለብን ሃሌሉያ ሪካዛ ታራባዳ ይሄ መንፈስ በኢየሱስም በወገኖቼ ላይ ይለፍ ይሄ ኃይል ይለፍ ዛሬ ይሄ ቅባት ይለፍ የፈውስ ቅባት ይለፍ ሪቻካባ የመገለጥ ኃይል ይለፍባቸው የአጋንንትን የመለየት ቅባት ይለፍባቸው በኢየሱስ ክርስቶስም ብዙዎችን ከዲፕሬሽን ነፃ የሚያወጡ ይሁኑ እጆቻቸውን በጫኑ ጊዜ ብዙዎችን የሚፈውሱ በኢየሱስም ይሁኑ በጌታ በኢየሱስም ይሄ ቅባት ይለፍ ካራባዳ ጋዛሲያ ሩሴ ፔሸከረ መዶሳ ራይ ፊል እግዚአብሔር መንፈስ በሙላት ያለው ወገኖቼ የእግዚአብሔር መንፈስ ብዙዎችን ሲነካ ብዙዎችን ጌታ ምስክሪ ነው እሳት ላያቸው ላይ ሲያልፍ ያለው እሳት ፕሪራሳካ የሚነዝ እንደ ኤሌክትሪክ እንደ ተያዘ ሰው በኢየሱስም የሚያረጋችሁ በዚህ ሰዓት በኢየሱስ ክርስቶስም ክብር ይለፍ ፔካራጂ ፔረዛንቶራ ዲጋማሳ ሩታካራሺካ ሪማታራባ ደገኔ መዶ ጎባሳ ሮፓዛካሺጋ አንዳንዶቻችሁን እንደ አስቴር በሰዎች ፊት ሞገስ ያላገኛችሁ በሰዎች ፊት የሆነ ነገር ያላገኛችሁ እንደ አስቴር ሞገስ ስታገኙ ብዙዎች እያሉ ብዙ የተዋቡ እያሉ ነገር ግን እናንተ ስታርፉ ተሰሚነትን የምታገኙበት ተሰሚነትን የምታገኙበት የግራካ ፓሳ የአስቴር ሞገስ ያልፍባችሁ ያለው ሪታላ በጋ ዶሴ ፕራዳ ነው ሺካራማ ሳንታ
ወገኖቼ ዛሬ በኢየሱስ ክርስቶስም ቃል አወጣውባችሁ። ይሄ የትንቢት ምሽት ነው ዛሬ። በኢየሱስም የፋውስ ምሽት ነው ዛሬ። እኔ አይ ከሪቫዶሳ ሊካማዶ አዛለሁ። ብዙ በረከቶችን ክሬም አረጋለሁ ከሰማይ አወርዳለሁ በኢየሱስ ክርስቶስም። ለሰው የታዘዙትን ብዙ ፓርቶች አሉ። ለሰዎች የታዘዙ ብዙ ቅባቶች አሉ። በኢየሱስም እነዚህን አዘንባለሁ ከሰማይ። በኢየሱስም ይለቀቅ። በኢየሱስም ይለቀቅ። በናዝሬቱ ጌታ በኢየሱስም ይለቀቅ። ብዙዎች ይፈቱ። ውስን ሰዎች ብቻ አያገለግሉም እግዚአብሔርን። በዓለም ምድር ላይ ሁሉ በዓለም ዙሪያ ላይ ሁሉ ብዙ ሪቫይቫሊስቶች ይነሱ። ብዙ ሀያል በወንጌል የሚሮጡ ብዙ ሀያል የሆኑ የሚያስመልጡ ትውልድን የሚያስመልጡ ብላቴኖች የሚነሱበት ህፃናቶች የሚነሱ ራካባዴጌሌ ቦራ በጋሽ ከረዛ ሃሌሉያ። የእግዚአብሔር መንፈስ ወገኖች በኃይል እያለፈ ነው። በኃይል ብዙዎችን እየቀባ ራታላባዲና ማንዶስ ክራባጀሌ ቤዶስያ። የእግዚአብሔር መንፈስ ሆይ ጸልያለሁ በኢየሱስ ክርስቶስን ቅዱሳኖችን በኃይል ንካ። ሃያል ሆይ ብርቱ ሆይ ራሳ ካራባጂ ካራማዶስ ፕራዶናታ ሊከራባጂ ከመዘመራላማን ተረደባስያ ሉክራባጋናማን ቲሬቤት ሶኮፓራጂ ካታ ሩፓዛ ካፒናታ። ከዚህ ከተማ ከሊድስ ከተማ ሆኜ ጸልያለሁ እግዚአብሔር ሆይ አንተ መሄድ አያስፈልግህም አለ መቶ አለቃው። በኢየሱስም ቃል ብቻ ተናገር። ሃሊባ ሩሳ ቃል ተናገርኩኝ። በናዝሬቱ ጌታ በኢየሱስ ስም ነፃ ይወጡ። በዚህ ሰዓት በተለያየ ነገር የሚሰቃዩ ተሰሚነት የለኝም እያሉ ያሉ ተሰሚነትን ከሌላ ሰው እየጠበቁ ያሉ ፓሪካሳ ኒማቶ መስዋዕትን የሚያቀርብ ሰው ራካሺ ረሴታ ባዛ እግዚአብሔርን ብቻ የሚሰማው እኔን ብቻ ነው የሚሰማው እንዳልክ ዛሬ በኢየሱስ አንተን ብቻ የሚሰሙበት ከአንተ ድምፅ የሚቀበሉበት ሜልካሮዜ ፓራሺ ኬዛ ሀይ በኢየሱስም። እነሱ ብዙዎችን መቀስቀስ ሲገባቸው የሚቀሰቅሳቸውን እየፈለጉ ያሉ የሚያነሳቸውን እየፈለጉ ያሉ በኢየሱስም ብዙዎችን የሚቀሰቅሱ ይሆኑ። አሁን ለብዙዎች ተፈላጊ ይሆኑ። በኢየሱስም ለብዙዎች ተፈላጊ የሚያደርግ መንፈስ እየነካ ነው። ለብዙዎች ተፈላጊ የሚያደርግ ቅባት እየነካች ነው። ራታ ካባ ዜሌቤ ሮጋባ ዳጋኖ ሲሚራ ማንዶሲያ ሩካፓ ሼኬሬቤዶ ሲፕራዳ ለቦሱ ፔካራዚ ፓራሺ ካራዞባ ሊንዳ ፕሮቬኖሳ። ነገሬ አልታየም እያለ ያለ ሰው እንደዚህ አይነት ሰው ያለው በዚህ ሰዓት ነገሬ አልታየም እኮ እያለ ላለ ሰው አንድ መልእክት አለኝ። በጣም ወደ 15 እና 20 የሚያክል ፎቅ ሲገነባ መጀመሪያ መሰረቱ አይታይም። ለብዙ ጊዜ ይቆያል። ኮንክሪት ብዙ ነገር ይደረጋል። በጣም ዋናው ምንጩ ያለው ከስር ስለሆነ ያንን የመሸከም አቅም ያለው ከስር ስለሆነ እንደዚህ ያንተ ነገር እየተሰራ ነው ይላል እግዚአብሔር። እንደዚህ ያንቺ ነገር እየተሰራ ነው ይላል እግዚአብሔር። በኢየሱስ አሁን ባይታይ አንዴ ግን ይሄ ከስር ያለው ሲያልቅ ባንዴ የሚታይበት ድንቀት የሚታይበት ቀን ከፊት ነው። ድንቀት የሚታይበት ማሳካራባጂ ከቦሰ የቆየውን ልጁን እንደሰጠ የቆየውን ቆይቶ ያገኘው የተስፋ ቃል የተነገረለት ሃሌሉያ። ይህንን እንኳን አሳልፎ ሰጠ። አሳልፎ በመስጠት ውስጥ የሚገኘውን በረከት ያሳየን። የአሳልፎ የሰጠ ሰው የበለጠ ይቀበላል። ዛሬ የበለጠ የሚቀበል ሰው አለ። የበለጠ ኃይል የወረደበት ሰው አለ። የበለጠ ክብር እጥፍ ክብር የተቀበለ ሰው ይታየኛል። እጥፍ በረከት የተቀበለ ሰው በኢየሱስ ኬፓራቺ ሊቦሳንታ ሃሌሉያ ሆኑ ራካባሲ ለቬኖ ሳራካሳ ግዜው የኔ ነው በለስቲ ግዜው የኔ ነው ግዜው የኔ ነው በይ ራካዚ ለቬኖ ሳ የኔ ነው ተራው የኔ ነው ሪካናባዲ ለማንዶ ሪባላናማሲ ጄካራባባሲ ፕሮቦናና ሳትነካኛ ሎጣ ከዚቤ ሳትነካኝ አልወጣ ከዚህ ሳትነካኝ ሳትነካኝ አልወጣ ከዚህ ሳትነካኝ አልወጣም ካንተ ይፈውስ ይዳሰኝ እጅ ይፈውስ ይዳሰኝ እጅ ወራካባሳ የሚፈውስ እጁ እያለፈ ነው። ይፈውስ ይዳሰኝ እጅ ይፈውስ
ሳትነካኝ አልወጣ ከዚህ ቤት ሳትነካኝ አልወጣ ከዚህ ቤት ወራካ ከመንፈስ ውስጥ ሳትነካኝ መውጣት አልፈልግም በል ወገኖች ዎ ሃሌሉያ ራካላባዶት ሲራባሺራባባሲያ ይፈውስ ይዳሰኝ ጂህ ይፈውስ እንዴት እንዳስመለጠን እንኳን እኮ ማናቅ ሰዎች ከብዙ ነገር እየጠበቀ ያስመለጠ ሰው አለ ከብዙ ሞት ያስመለጣችሁ በዚህ ሰዓት በመንፈስ ያለው ከብዙ ሞት ያስመለጣችሁ ከብዙ ሞት ከሱ ጥበቃ የተነሳ ከራጨ ከፋሰ ሉተራበኒን ከማንዶ ፔቫል ዴጎሳ ዩራሻ ከቢቮና ሳንታ ከብዙ ሞት ያስመለጥኳቸው ሰዎች አሉ ይለኛል እግዚአብሔር ሊክራባባሺ ፕሮቫኖ ማንቶ ማምለጥ ይሆንላችኋል ዛሬ ወገኖች ማምለጥ ሪካሲያ ልዩነትን የሚፈጠር ክብር ባንተ ይወት ይገለጥ ልዩነትን የሚፈጠር ኡ ሺካራሳ ይፈውስ ይዳሰኝ እቺ ፈውስ ሆና ያለው ነው ጸልይ ወገኖች ሳትነካኝ አልወጣ ከዚህ ቤት ሳትነካኝ አልወጣ ከዚህ ቤት ሳትነካኝ አልወጣም ከዚህ ቤት ሳትነካኝ አልወጣም ከዚህ ቤት ይፈውስ ይዳሰኝ ራታካባዲ ገለሮሲ ዚኔ ካራባሲ ራባዶሮ በረረረ ሃሌሉያ ክብር ለስም ይሁን ጌታ ሆይ እኔ ወገኖቼ አንድ ነገር ነው መነግራችሁ ዛሬ በኢየሱስ ክርስቶስም ታሪክ ተቀይሯል ዛሬ ያልጠበቃችሁት ነገር በህይወታችሁ ላይ ሆኖ ዛሬ ስትነሱ ራካቢላ ዶሲያ ከዚህ ሰዓት ጀምሮ ከዚህ ሰከንድ ጀምሮ ምን ማድረግ እንዳለባችሁ ትረዳላችሁ በህይወታችሁ ላይ ከዚህ ሰዓት ጀምሮ በውስጣችሁ የሚነድሳት ገብቷል ከዚህ ሰዓት ጀምሮ ራካሲያ የምትሰውቱ ለሰውዩ ለክብር ለሚገባው ለንጉሱ ብቻ የምታወሩት ኮሙኒኬሽን ከሱ ጋር ብቻ ፊሎሺፕ ከሱ ጋር ብቻ ማሪካ ቴቬሎሲ ከሱ ጋር ብቻ የምታበዙበት ለሱ የሚገባው ለሱ ብቻ የምትናገሩበት ሪካባባባሰ ሩቴ ከፔሌቬንዶ ፓራጂካ ይሄ መንፈሳግን ቶሽ ፓሴ ከረቬትስ ራ እያለቀሱ ያሉ ሰዎች ነው ያለው ነው በዚህ ሰዓት በጣም እያለቀሱ ያሉ ሰዎች በአዲ ካሩዛ ሀሚላዶ በኢየሱስ ክርስቶስም ለቅሶ ማታ ቢሆን ጧት ግን ደስታ ይሆናል ለቅሶ ማታ ቢሆን ጧት ደስታ ይሆናል አተሽ የምታለቅሽ በሐዘን የምታለቅሽ በኢየሱስም ጧት ደስታ ይሆናል ጧት ሐሴት ይሆናል ጧት ምስጋና ይሆናል ሳቅ ይሆናል በሕይወት ሃሌሉያ በሳመሳቅ አይተነሳ ይሳቅ እንደተባለ በኢየሱስም በቤት ታምራቢ የሆነ መልኩት አብያሰራ ይደረጋል ስምስ ከመትቀይር በዛ ነገር ላይ መገለጥ እስከሚመጣል ድረስ በሚሆነው ነገር የተነሳ ላይ ይሳቅም እንደወጣለት ዛሬ በኢየሱስም ላንደንዶቻችሁ እንደዚህ ሆነላችኋል ከምታልፉበት ነገር ታሪክ ይጻፋል ከምታልፉበት ነገር ስም ይወጣበታል ከምታልፉበት ነገር ድንቅ ነገር መሆን ይጀምራል ሃሌሉያ ክብር ለኢየሱስ ይሁን እጅ ጋር ገና እናመሰግናለን መንፈስ ቅዱስ ይሄ መንፈስ ስላገኘና አመሰግናለሁ ኡራ ካባዚሌ ቤሪያና ማስ ሪፕላቫኖ ክብር ለስም ይሁን የረዳህን ተባረክ ሉን ላንተ ክብርን ሰጣለ ሃሌሉያ አሜን ክብር ለኢየሱስ ይሁን ከኔ ጋር አብራችሁ ስለቆያችሁ በጣም አመሰግናለሁ ይሄንን እድል የሰጠን መንፈስ ቅዱስ ብቻ ነው ወገኖች እግዚአብሔር ሁነት እንደነገርኳችሁ በእንታዘዝ እንጂ እሱ ሚለንን እናደርግ እንጂ እግዚአብሔር አስደናቂ ነገር በህይወታችሁ ላይ ያደርጋል እኔ ለዚህ ምስክር ነኝ ጌታ ይባርካችሁ ከኔ ጋር ስለነበራችሁ አመሰግናችኋለሁ ተባረኩ በጌታ በኢየሱስ ስም አሜን